የገቢዎች ሚኒስቴር የገቢ አፈጻጸም ሁኔታውን ለመገናኛ ብዙሃን አስታውቋል። በዚህ ወቅት የሚኒስቴሩ የተቋማዊ አቅም ግንባታ ዘርፍ ሚኒስትር ዴኤታ ወይዘሮ ምህረት ምናስብ እንደተናገሩት መስሪያ ቤቱ ድልድል በሚያደርግበት ወቅት 205 ሰራተኞች ቅሬታ አቅርበዋል። የሰራተኞቹን የቅሬታ ምንጭም አብራርተዋል። ድልድል ካደረግን በኋላ 205 ሰራተኛ ቅሬታ አቅርበዋል። የ205 ቅሬታ አመራሩ ቁጭ ብሎ ሲያየውና ድልድል ያደረገው ኮሚቴ ተመልሶ ሲያየው ዶክመንቱ ቅሬታው በሙሉ ማመልከቻውን ስናየው በተማርኩበትና ባገለገልኩት ለምን እድገት አልተሰራልኝም ነው። አብዛኛው ኦልሞስ ከ85% በላይ እድገት ለምን አላገኘው የሚል ጥያቄ እንጂ በዚህ ተገፋ በዚህ ወጣ የሚል አልነበረውም። እድገት ደግሞ አልሰራንም። እድገት አሁን የሚቀጥለው ጊዜ በሚፈቀደው እድገቱ ይሰራል ይመለስላችኋል። እንዛ ኮሚቴው የሳተው አመራሩም ደግሞ ያላየው የነበረ ደግሞ የተወሰኑ ምላሽ ሰጥቷል፣ አስተካክሏል፣ ቅሬታም ተቀብሏል። አንድ ያርግ ያለው ብሎ ዘግቻለሁ ብሎ አልተቀመጠም አመራሩ። የገቢዎች ሚኒስቴር ከአንድ ብሔር የመጡ ሰራተኞች የበዙበት ነው በሚል የሚነገረው ሐሰት እንደሆነ ያስረዱት የተቋማዊ አቅም ግንባታ ዘርፍ ሚኒስትር ዴኤታዋ መረጃ ሰብስበናል፣ የሰበሰብነውን መረጃም የምንገለገልበት የትኛው ብሔር በዛ ብለን ለማጥራት አይደለም ካሉ በኋላ በሰበሰብነው መረጃ መሰረት የአንድ ብሔር የበላይነት የለም ብለዋል። ምናልባት እየመሩ ያሉት ሚኒስቴር መስሪያ ቤት ሚኒስትሯ የእሳቸው በስተዋል የሚል ነው እየዘገበው ያለው። በግልጽ መነጋገር ስላለብን ግን አይደለም፣ ተቃራኒ ነው። ቁጥሩ እዚህ መዘርዘር አንፈልግም። በደፈናው ስለጠየቃችሁን በዝርዝር ሲፈልግን መረጃው መስጠት እንችላለን። ዳታ አለን። ዳታው የለቀም ነው ለስራ ብለን እንጂ የተኛው ብሔር በዛ ብለን ለማጥራት ፈልገን ግን አይደለም። ፕሮፋይል ስንሞላ አጋጣሚ ተቋሙ መመራው እኔ ነው። ፕሮፋይል ስናጠራ ስንይዝ ግን መረጃዎች እንይዛለን። አንድ ብሔር የተሰበሰበበት አንድ ብሔር የበላይ የታየበት አይደለም። በአጋጣሚ ይዞት የነበሩ ሰራተኞች ስንደለድል አሁን ከሚባለው ብሔር ግን ሌላ ግን ከፍተኛ ቦታ ይያዛል። ይሄ ግን አላስጨነቀንም። አጋጣሚ የያዘው ብሔር አማራ ቢሆን ለምንድን ነው አማራ በዛ ብለን ወደ አማራ መቀነስ አልሄድንም? ምክንያቱም የሰራ ነው አንድና አንድ ቅድም ክብርት ሚኒስትራችን እንደገለጹት ስራንና ሙያን ነው ያየነውና ወደዛ መተራመስ የሚያስገባ ስራ የለንም። በዚሁ በሙሉ አፋችን ነው የምንናገረው። ሚኒስቴር መስሪያ ቤቱ በ8 ወራት ጊዜ ውስጥ 161.8 ቢሊዮን ብር ለመሰብሰብ ቢያቅድም መሰብሰብ የቻለው ግን 130.7 ቢሊዮን ብር ነው። ገቢዎች ሚኒስቴር በአመቱ ውስጥ 213.97 ቢሊዮን ብር ለመሰብሰብ እቅድ አለኝ ብሏል። ጤና ይስጥልን ተመልካቾቻችን፣ ቢዝነስ ኤልቲቪ ጀምሯል። ሰላማዊት ደበበ ነኝ። የኢትዮጵያ ምርት ገበያ በ60 ሚሊዮን ብር በመቱ ከተማ ለሚያስገነባው የምርት ማከማቻ መጋዘን ስራ የመሰረት ድንጋይ ተቀመጠ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳና የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኘው ነገራ ናቸው የመሰረት ድንጋዩን ያስቀመጡት። 3200 ካሬ ሜትር ስፋት የሚኖረው 23ኛው የምርት ገበያ መጋዘን ከኢሊባቡርና አካባቢያ ዞኖች ምርቶችን ለመሰብሰብ ከፍተኛ ሚና እንደሚኖረው አቶ ወንድማገኘው
ሲንግ ተናግረዋል። በኢሊባቡር ዞን ከ172 ሺህ ሄክታር በላይ መሬት ላይ በየአመቱ ከ80 ሺህ ቶን በላይ ቡና እንደሚመረት ምርት ገበያው አስታውቋል። የዞኑ ማህበረሰብና አስተዳደር ቅርንጫፍ ይከፈትልን በተጨማሪም በቡና የግዢ ውል ውስጥ የኢሊባቡር ቡና የራሱ ስያሜ እንዲሰጠው ባቀረበው ጥያቄ መሰረት ከዞኑ የሚቀርበው ቡና የኢሊባቡር ቡና በሚል ስያሜ በአዲስ ኮንትራክት ውስጥ እንዲገለጽና ግብይቱም በዚህ መሰረት እንዲፈጸም ወሰኑን ዋና ስራ አስፈጻሚው አስታውቀዋል። የገቢዎች ሚኒስቴር ባለፈው አንድ አመት በተቋቋመው የሰው ኃይልና አሰራር ላይ ባደረገው ለውጥ ለመታገስ 306 ቢሊዮን ብር ገቢ ማሰባሰቡን አስታወቀ። በጉምሩክ መቆጣጠሪያ ኬላዎች ላይ በተደረገው ጥብቅ ቁጥጥር 1.3 ቢሊዮን ብር ግምት ያላቸው ህገወጥ ገቢና ወጪ እቃዎች እንዲሁም የተለያዩ ሀገሮች የገንዘብ ኖት መያዛቸው ተገልጿል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ከመጋቢት እስከ መጋቢት በለውጥ ሂደት ባስመዘገቧቸው ስኬቶችና በገጠሙ ተግዳሮቶች ላይ ከተቋማቱ ሰራተኞች ጋር ውይይት ተደርጓል። በዚህ ወቅት የገቢዎች ሚኒስቴር ወይዘሮ አዳነች አበበ እንዳሉት ባለፉት አመታት በገቢዎችና ጉምሩክ ላይ ህብረተሰቡ የሚያነሷቸው በርካታ ቅሬታዎች ነበሩ። ፍትሃዊ የሆነ የግብር አሰባሰብ አለመኖሩን፣ በቀረጥ ነጻ መብት ተጠቅመው የሚነግዱ በመኖራቸው ተወዳዳሪ መሆን እንዳልቻሉ ተገልጋዮች ሲያነሱ እንደነበረ አስታውሰዋል። ከዚህ በተጨማሪም ተቋሙ ከጉምሩክና ከገቢዎች ጋር ተያይዘው የሚነሱ ችግሮችን ለመቅረፍ ያለውን አደረጃጀት እና የሰው ኃይል መልሶ የማደራጀት ስራ ተሰርቷል። በተጨማሪም ተገልጋይን ያማርሩ የነበሩ አሰራሮችን የማመዛዘንና ህግና መመሪያዎችንም የመከለስ ስራ መሰራቱን ሚኒስትሯ ገልጸዋል። የጉምሩክ ስራን ለማቀላጠፍ 55 የነበሩት ኬላዎች ወደ 94 ማደጋቸውን ተናግረው ተገቢ ባልሆነ ቦታዎች ላይ የነበሩ ኬላዎች ማስተካከያ እንደተደረገባቸውም ጠቁመዋል። የደጀና ኬሚካል ኢንዱስትሪ ግንባታ በሚያዝያ ወር 2012 ዓ.ም ለመጠናቀቅ እየተሰራ መሆኑ ተገለጸ። ኢንዱስትሪው በትግራይ ክልል ከመቀሌ ከተማ 25 ኪሎ ሜትር ርቀት ላይ የተገነባ ሲሆን ግንባታው አሁን ላይ 50% መድረሱ ነው የተመለከተው። የደጀና ኬሚካል ኢንዱስትሪ ግንባታ በዋናነት በቻይና ሲኢሲ ኢንጂነሪንግ ኮርፖሬሽን ነው እየተከናወነ ያለው። በሲቪል ምህንድስናና አማካሪነት ስራም የህንድ ተቋም እየተሳተፉ ሲሆን አጠቃላይ ግንባታው 7 ቢሊዮን ብር ወጪ እንደተደረገበት ተነግሯል። የኬሚካል ኢንዱስትሪ ግንባታ ተጠናቆ ስራ ሲጀምር ላይምስቶን፣ ጫውና ሌሎች ጥሬ እቃዎችን በመጠቀም የተለያዩ ኬሚካሎችን ያመርታል። በዚህም የውጪ ምንዛሬ በማስቀረት ተዛማጅ ፋብሪካዎች እንዲቋቋሙ በማድረግና ለ10 ሺህ ሰራተኞች በቀጥታና በተዘዋዋሪ የስራ እድል በመፍጠር ለሀገሪቱ ኢኮኖሚ እድገት ትልቅ ሚና ሊጫወት እንደሚችል ተነግሯል። በተጨማሪም ከተለያዩ ሀገራት የገበያ ትስስር በመፍጠርና የቴክኖሎጂ ሽግግርን በማረጋገጥ ያለው ፋይዳም ከፍተኛ ነው ተብሏል። ከዚህ ባለፈም በኬሚካልና ኬሚካል ኢንጂነሪንግ በተለያዩ የሀገሪቱ ኮሌጆችና ዩኒቨርሲቲዎች ለሚማሩ ተማሪዎች ተግባራዊ የእውቀት ሽግግር በማድረግ አቅማቸው እንዲገነባ እንደሚያግዝ የትምህርት ጽህፈት ቤት አስታውቋል። በአምቦ ከተማ በህገወጥ መንገድ የተያዙ የማዕድን ቦታዎች የማምረቻና የመሸጫ ሼዶች ለስራ አጥ ወጣቶች መተላለፋቸውን የከተማዋ የስራ እድል ፈጠራና ምግብ ዋስትና ጽህፈት ቤት ገለጸ። በከተማዋ በህገወጥ መንገድ የተያዙትን 67 የማምረቻና የመሸጫ ሼዶችና 36 ሄክታር የማዕድን ማምረቻዎች የተላለፉት ባለፉት 7 ወራት ጥናት ላይ የተመሰረተ እንቅስቃሴ በማድረግ ነው። ከነዚህም በማይገባቸው ግለሰቦች እጅ የነበሩ ሼዶች ከከፍተኛ ትምህርት ተቋማት ተመርቀው በ62 ኢንተርፕራይዞች ለተደራጁ 202 ወጣቶች ተላልፈዋል። ወጣቶቹ በሼዶቹ በመጠቀም በማምረቻ በንግድና በሌሎች የገቢ ማስገኛ መስኮች መሰማራታቸውን ተናግረዋል። እርምጃው ተደራጅተው የመስሪያ ቦታ በማጣት የሚንገላቱ ወጣቶችን ችግር ለማቃለል መሆኑም ተገልጿል። በአምቦ ከተማ በዚህ ዓመት ተደራጅተው ወደ ስራ ውስጥ ለገቡ 4000 ወጣቶች 1 ሚሊዮን ብር ብድር ጨምሮ የመስሪያና የመሸጫ ቦታ ተሰጥቷቸዋል። ወጣቶቹ በእንቅስቃሴያቸው ውጤታማ እንዲሆኑም ከ13 ሚሊዮን ብር በላይ የገቢያ ትስስር ተፈጥሮላቸዋል። ተመልካቾቻችን ለለቱ ያዝናቸው ኤልቲቪ ቢዝነስ ዘገባዎቻችን እነዚህን ይመስሉ ነበር። ሰላማዊት ደበበ አብሬያችሁ ቆይታ አድርጊያለሁ። መልካም ቆይታ። አብዛኛው ኦልሞስት ከ85% በላይ እድገት ለምን አላገኘው የሚል ጥያቄ እንጂ በዚህ ተገፋ በዚህ ወጣ የሚል አልነበረውም። እድገት ደግሞ አልሰራንም። እድገት አሁን የሚቀጥለው ጊዜ በሚፈቀደው እድገቱ ይሰራል ይመለስላችኋል። እንዛ ኮሚቴው የሳተው አመራሩም ደግሞ ያላየው የነበረ ደግሞ የተወሰኑ ምላሽ ሰጥቷል፣ አስተካክሏል፣ ቅሬታም ተቀብሏል። አንድ ያርግ ያለው ብሎ
ዘግቻለሁ ብሎ አልተቀመጠ ማመራሩ የገቢዎች ሚኒስቴር ከአንድ ብሔር የመጡ ሰራተኞች በዙበት ነው በሚል የሚነገረው ሐሰት እንደሆነ ያስረዱት የተቋማዊ አቅም ግንባታ ዘርፍ ሚኒስትር ዴኤታ መረጃ ሰብስበናል የሰበሰብነውን መረጃም የምንገለገልበት የትኛው ብሔር በዛ ብለን ለማጥራት አይደለም ካሉ በኋላ በሰበሰብነው መረጃ መሰረት የአንድ ብሔር የበላይነት የለም ብለዋል ምናልባት እየመሩ ያሉት ሚኒስትር መስራ ቤት ሚኒስትሯ የሳቸው በስተዋል የሚል ነው የዘገበው ያለው በግልጽ መነጋገር ስለላለብ ግን አይደለም ዘተቃራኒ ነው ቁጥሩ እዚህ መዘርዘር አንፈልግም በደፈናው ስለጠየቃችሁ በዝርዝር ሲፈልግን መረጃው መስጠት እንችላለን ዳታ አለን ዳታው የለቀም ነው ለስራ ብለን እንጂ የተኛው ቢሄር በዛ ብለን ለማጥራት ፈልገን ግን አይደለም ፕሮፋይል ስንሞላ አጋጣሚ ተቋሙ መመራው ነው ፕሮፋይል ስናጣራ ስንይዝ ግን መረጃዎች እንይዛለን አንድ ብሔር የተሰበሰበበት አንድ ብሔር የበላይ የታየበት አይደለም በአጋጣሚ ይዞት የነበሩ ሰራተኞች ስንደለድል አሁን ከሚባለው ብሔር ግን ሌላ